በስማብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአዳም ዘር ስማ አድምጥ፣ የከፋው ሰዓት ሊበላህ መጣ። ትዕቢተኛው ከሃዲው ትውልድ የዛሬው ትውልድ ስማ። አቤት በዚያን ጊዜ የሰራዊት ጌታ እግዚአብሔር ሲመጣ ወዴት ትደርስ ይሆን? የት ነው የምትደበቀው? ይኸው መጣልህ። የፈራ ነው የሰጋንበት ሰዓት መጣ። የምትሰፈርበት፣ የምትለካበት፣ የምትወሰድበት፣ የምትከደንበት ሰዓት መጣ። መጣ ክርስቶስ መድኃኔ ዓለም መጣልህ። በማናለብኝነት የዘፈንክበት የዘለልክበት የታመንክበት ዲያብሎስ የጨለማው ዘመንህ እነሆ እንግዲህ መጣ መድኃኔ ዓለም። ይኸው ስማ፣ በምስራቅ በምዕራብ ከደቡብ ከሰሜን ምድር ስትናወጥ ልታይ ነው። ስማ የአዳም ዘር፣ ጆሮ ያለው ይስማ። አባቶችም ያላዩት በፍጹም ያልተመለከቱት አንተም ይሆናል ብለህ የማትገምተው የማታስበው እጅግ ብርቱ ቁጣ ከልዑል ዘንድ ተጭኖ እነሆ ከደጅህ ደረሰ። ወዴት ነው መግቢያው? መሸሸጊያውስ? የታመንክበት ጥበብህ እውቀትህ፣ የታመንክበት የጨለማው አሰራርህ፣ ንቀትህ፣ ትዕቢትህ፣ ክህደትህ፣ የታመንክባቸው እነዚህ ምድርን የሸፈኑ የክህደት እምነቶች ሁሉ እስቲ እንግዲህ ይኸው መጣ ይደብቁህ። ስማ የአዳም ዘር፣ ስማ የአዳም ዘር፣ ስማ፣ አድምጥ፣ አድምጥ። ይኸው እንግዲህ ዛሬ ዘጠነኛው መልእክት ወጣ። መልእክቱም ፍርድን አዘል ቁጣን አዘል ነው። ብርቱ አዋጅም ነው። አድምጥ እንግዲህ ምን ይደረግ። እኛም መልእክቱን እናደርስልህ ዘንድ አዋጁን በጆሮህ እናደርስ ዘንድ ከእግዚአብሔር ዘንድ የታዘዝነውን እንሆ ከዚህ ቀጥሎ እንገልጽልሃለን። እግዚአብሔር ማስተዋልን ይስጥህ፣ ለሰው ልጅ ጽናቱን ይስጥህ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የአብርሃሙ ሥላሴ ስምህ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናቴ በሰማይም ንግሥት በምድርም ንግሥት እምዬ ስማ የተመሰገነ ይሁን። የተጉ ሊቃነ መላእክት ስማቸው የተመሰገነ ይሁን። ሰማዕታት አባቶቻችን እናቶቻችን ስማቸው ይክበር። ቅዱሳን አባቶቻችን ሰማዕታት እናቶቻችን ስማቸው የተመሰገነ ይሁን። አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ይድረስ ለመላው የአዳም ዘር በሙሉ። ከኢትዮጵያ የዓለም ብርሃናዊ መንግሥት የወጣ ዘጠነኛ መልእክት ወገኖቼ፣ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? ዛሬ ከርዕሱ እንደሰማችሁት ዘጠነኛውን መልእክት እጅግ ብርቱ የሆነ መልእክት ፍርድ አዘል መልእክት ብርቱ ቁጣን ያዘለ መልእክት አልፎም እጅግ የከበደው ደግሞ የአስቸኳይ ጊዜ አዋጅ የያዘ መልእክት ሁለቱንም በጣምራ የያዘ ነውና ይህን ዘጠነኛ መልእክት ወገኖቼ ልብ ብላችሁ እንድታነቡት። ማንበብ የማትችሉ በማንበብ ደግሞ የምትሰንፉ ወይም ጊዜም የሌላችሁ ይህንን በድምፅ የተዘጋጀውን ደግሞ በደንብ እስከ መጨረሻው እንድትከታተሉትና እንድታዳምጡት አደራ አላችኋለሁ። ብዙ ጊዜ የእኛ ችግር ሁሉንም ነገር ባለማድመጥ ጫፏን ብቻ ይዘን ስለሆነ የምንጓዘው። ይህ ደግሞ የተሟላ እውቀትን የተሟላ መረዳትን ስለማይሰጠን ቁንጽል ነገር ብቻ ስንይዝ ሕሊናችን መልስ ያጣ ይሆንና በቀጣይ የጥያቄ ሰው ያደርገናል። ስለዚህ እንዲህ አይነት ችግር እንዳይገጥማችሁ በደንብ አንብቡ። የቀደሙትንም መልእክቶች እንደዚሁ በደንብ አድርጋችሁ አድምጡ፣ አንብቡ። ሳትጨርሱ በመሃል ላይ አትተዉ። እናንተ እኮ ለመጠየቅ የምትገደዱት አሟልታችሁ ስለማታዳምጡ፣ ከልብ ሆናችሁ ስለማታዳምጡ፣ ከልብም ሆናችሁ እንደገና ስለማታነቡት ነው። ይህ ደግሞ በእርግጥ በዚህ ዘመን የመጣ ትልቅ ችግር ነው። ብዙ ወጣቶች ይህ ችግር አለባቸው። ለዚህ ወገኖች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰው በነገር ሁሉ ማስተዋልን ጥበብን የተሞላ ነው። የእግዚአብሔር ሰው ትዕግሥተኛም ነው። የእግዚአብሔር ሰው ታካች አይደለም፣ ሰነፍም አይደለም። የእግዚአብሔር ሰው ሁሉን ነገር በጥሞና ይከታተላል፣ በትዕግሥት ያዳምጣል፣ በትዕግሥት ይጠብቃል። ከዛ በዚሁ ምክንያት ደግሞ በመታገሱ በማስተዋሉ በእርጋታ በመጓዙ ሁሉን ነገር ጠንቅቆ በመረዳቱ የዚህን ጥረቱን ውጤት ደግሞ ያገኛል። ስለዚህ ወገኖቼ
እግዚአብሔር ማስተዋልን ይስጣችሁና በደንብ አድምጡ፣ በደንብ አንብቡ። ወደ ውስጥ ዘልቄ ወደ ዋናው ጉዳይ ከመግባቴ በፊት አሁን ያለንበትን ሁኔታ እስቲ በመጠኑ እንየው። ወቅታችን ዛሬ እጅግ አስቸጋሪ ወቅት ውስጥ እንዳለን ሁላችሁም ትረዳላችሁ ብዬ አምናለሁ። ወቅቱ እጅግ ፈታኝ ነው። በዚህ ፈታኝ ወቅት ውስጥ ብዙ ነገሮች ሲከሰቱ እያየን ነው። እኛ ብቻችንን የቀረን እስከሚመስለን ድረስ ብዙ ነገሮች በዙሪያችን እምነታችንን ጭምር የሚፈትን ነገር ይከናወናል። ትዕግስታችንን የሚፈትን ነገር ሁሉ ይከናወናል። ሁሌም እንደዚሁ የጨለማ አሰራር የሚቀጥል እየመሰለን ሁሉ በሚሆነው ሁሉ እንታወቃለን። ጠማሞች፣ ክፉዎች፣ የጨለማ ሰራተኞች ሐሳባቸው ሁሉ ሞልቶላቸው ጥፋትንም እንደፈለጉ ሲፈጽሙና ሲያከናውኑ በማየታችን ሕሊናችን እየቆሰለ እግዚአብሔር ለምን ዘገየ፣ ስለምን ዝም ይላል እያልን እንታወቃለን። እኛ ሰው ነንና ትዕግስታችን በእርግጥ ውስን ነው። እግዚአብሔር ደግሞ ምድሪቱን ሁሉ የፈጠረ ሰማዩንም የፈጠረ ሁሉን ያስገኘ አምላክ ነው። ሁሉንም ስለሚመለከት ፍጥረቱን ሁሉ በትዕግስት እያየ በደካማነታቸው የሰው ልጆች ሁሉ በሚፈጥሩት ስህተት እንዳይጠፉ በትዕግስት ይጠብቃቸዋል። ንስሐ እንዲገቡ እድል ይሰጣል፣ የረጅም እድል። እኛ መታገስ ቢያቀተንም እግዚአብሔር አንዴ ከሱ ፍቅር ቀምሰናልና በትዕግስት እንድንጠብቅ ያስተምረናል። ነገር ግን ሁሉም ማብቂያ አለው ወገኖች፣ ሄዶ ሄዶ ማብቂያ አለው። ዛሬ አገራችንን እጅግ እጅግ ከምንገምተው በላይ ክፋትና ጠላት እየፈተናት ነው። አጥፊ መንግሥት እየፈተናት ነው፣ እያጠፋት ነው። ልብ ብላችሁ ይህ ውስቲ ትላንትና አገሪቱን ለክፋት ለጥፋት ሲሸነሽናት ሕዝቧን ሲበትናት የነበረ ክፉ መንግሥት ዛሬ እምን ላይ ነው ያለው? በመልእክቱ አልተነገረም? እጣ ፈንታው ምን እንደሆነ እያያችሁ ነው። አሁን ያለውም መንግሥት ይሄ ውጣ አለለት፣ አይቀርለትም። ያውም በከፋ ሁኔታ ነው ጉዳት ላይ የሚወድቀው። መላው ዓለም እንደ መልእክቱ ገና ብዙ ውጣ ውረድ ውስጥ ይገባል። ገና የከፋ ፍርድ አለበት። የዘሩትን ነው የሚያጭዱት፣ የዘሩትን ነው የሚቅሙት። ስለዚህ እነሱ የተከናወነላቸው ቢመስልም ይህ አይዘልቅም። እኛ የእግዚአብሔር ቤተሰቦች በጣም በቁጥር ትንሽ ነን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ወገኖች፣ በእግዚአብሔር የሚታመኑ ሕዝቦች፣ እውነተኞች፣ የተዋህዶ ኦርቶዶክስ እምነትን አጽንተው የቆሙ እግዚአብሔርን በልባቸው ያነገሱ
እውነትንም ያነገሱ እጅግ በቁጥር ትንሽ ናቸው። እኛን ድምጻችንን ብዙዎች ይሰማሉ። ሰምተው ግን ገና ጥቂት ከሰሙ በኋላ መተቸት፣ መውቀስ፣ ተለያየ ነገር ሲናገሩ እንሰማለን። በሊቅነት በጥበብ ባሉበት ከፍታ ላይ ሆነው ቆልቆልኛን እያዩ ይተቻሉ፣ ይነቅፋሉ፣ ብዙ ነገር ሲናገሩ እንሰማለን። የሆነ ሆኖ እኛ በትዕግስት እስካሁን በመቆየታችን አሸናፊ ሆን እንጂ ተሸናፊ አልሆንም። ስለዚህ እግዚአብሔር ቤተሰቦች በሚሆነው ሁሉ ታጋሽ ሁኑ፣ አሸናፊ የምትሆኑትም በዚህ ነው። ከኤልያስ ተማሩ፣ ከነቢዩ ኤልያስ ተማሩ። ብቻውን አልቀረም፣ ብቻውን ነው የቀረው። የእስራኤል ሕዝብ ከጎኑ አልነበረም። አካብ ንጉሡ፣ ንግሥቲቱ ኤልዛቤል፣ በዛ ወቅት የእስራኤል እምነት መሪ የነበሩት አገልጋይ የነበሩት ካህናት ሁሉም እግዚአብሔርንም ክደው እውነትንም ረግጠው ሰይጣንን አንግሰው ሕዝቡ አገልጋዩ መሪውም ተመሪውም በሙሉ ጭልጥ ብለው ጠፍተው አልነበረም። ብቻውን ቆሞ ይሟገታል። መጨረሻ ለፍርድ ሲቀርቡ ወደ በእግዚአብሔር ፊት ወደ ክርክር ሲገቡ ብቻውን አይደለም የቀረበው። አዎ ብቻውን ነው የቀረበው። ማንም ከጎኑ አልነበረ። እንግዲህ በዛ ሰዓት ወገኖች ብዙ ሺዎች ናቸው የእስራኤል ሕዝቦች፣ ሰራዊቱ፣ ሕዝቡ፣ አገልጋዩ፣ ካህኑ፣ መሪው፣ ዘበኛው ሁሉም እንግዲህ ተሰብስቧል። አንድ ብቻውን ሆኖ ነው የተዋገተው። ልብ በሉት፣ እግዚአብሔር የለም፣ በቁጥራቸው እጅግ ብዙ ናቸው። እንዴት ብዬ ነው እነዚህን ትቼ ለዚህ ለአንድ ምስኪን አብሬውም ቆመው አላለም። እግዚአብሔር ባህሪውም አይደለም። እግዚአብሔር ባህሪው እውነት ነው። እውነትነቱን ከወዴት ይቀይረዋል? አይቀይረው። ቀረቡ ፊቱ፣ ሁሉም መሥዋዕታቸውን አቀረቡ። እግዚአብሔር ከአንዱ ብቸኛ ከሆኑ ኤልያስ ጋር ቆመ፣ አነገሰ ኤልያስን እግዚአብሔር። የካዱትን ደግሞ ሙልጭ አድርጎ አጠፋ። እግዚአብሔር እንዲህ ነው ወገኖች። እጅግ በቁጥር ትንሽ ነን። አሁን ልብ በሉና አስተውሉ፣ ነገ ፍርዱን ታዩታላችሁ። ከጥቂቶቹ እውነትን ካነገሱ ለዓለም ሁሉ ብርሃን ከሆኑ ወገኖቹ፣ ሕዝቦቹ ጋር ነው የሚቆመው እግዚአብሔር። ነገ መስካሪ ትሆናላችሁ። ነገ በእልልታ በእንባ እያመሰገናችሁት እግዚአብሔር ምን አይነት አምላክ፣ ድንቅ አምላክ እንደሆነ ታያላችሁ። ስለዚህ በብዙ ቦታ የምትታወቁ የእግዚአብሔር ቤተሰቦች አስተውሉና ተጓዙ። ብርታት ይኑራችሁ። አይምሯችሁ አይታወክ። ጸንታችሁ ቁቡ። የጥርጥር መንፈስ ያለባችሁ ሰዎች በጸሎትም በጾምም ራሳችሁን ከፈጣሪ ጋር አስታርቁ። ጥርጥር ምንን ያስከትላል? አብዝቶ ብዙ ጥያቄ መደርደርን ያስከትላል። እማይረካ ሕሊናን ያስከትላል። ሁሌ መጠየቅን ያስከትላል። ለዛ ደግሞ ሁሉን ነገር ጠይቃችሁ መልስ አታገኙ። አይረካም። ባለመርካቱ ደግሞ ወደ ክህደት ያዘነብላል። የጥርጥር መንፈሱ እየበረታ ይሄዳል። ጠላት በዛ እየገባ ይሄስ ቢሆን ይሄ ምን ማለት ነው? ይሄ እንዴት ትቀበለዋል? ይሄ እንዴት ሆነ? ይሄ ትላንት እንዲህ አልነበረም? ይሄ በዚህ ጋር እስቲ ጠይቅ፣ እስቲ ይህንን አጣራ፣ እስቲ ይህንን እንዲበል፣ እስቲ እንዲበላቸው፣ እስቲ እንዲበለው፣ እስቲ እንዲበላት፣ ይሄ ነገር ልክ ነው? አሁን ይሄ ይሆናል? አሁን በዚህ ይሄዳል? አሁን በዚህ ይወጣል?
በቃ ሁሌ እንደ ጠየቅ ሁሌ እንደ ጠየቅሽ ማሽ ቀን ረክተህ ነው አንተ በእግዚአብሔር ፊት እያመሰገንክ እግዚአብሔርን በእምነት ፊቱ ቀርበህ በተሰጠህ መክሊትህ ሰርተህ ደክመ ለፍተህ እግዚአብሔርን የምታስደስተው መቼ ነው አንተ? ስለዚህ ወገኖቼ አስተውሉ ላለው እንግዲህ ወደ ዋናው ጉዳያችን ወደ ዘጠነኛው መልእክት ከኢትዮጵያ ዓለም ብርሃናዊ መንግሥት የወጣውን ዘጠነኛው መልእክት ወደ ማንበቡ እዘልቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደግሜ እንደምን ከረማችሁ ልበላችሁ። እግዚአብሔር ቤተሰቦች በኢትዮጵያ ዓለም ብርሃን የተሰበሰባችሁ የትጉሃ መማክርት የጽዋ ማህበራት እንዲሁም በመልእክታቱ ተረድታችሁ አምናችሁበት በንስሐም ራሳችሁን ከዚህ ዓለም ጉድፍ የጠበቃችሁ የተመዘገባችሁም ያልተመዘገባችሁም ቅኖች የዋሆች እንኳን ለዚህ ወቅት አደረሳችሁ። ለመላው የአዳም ዘር ሁሉ ሁሉንም የሰው ዘር የሚመለከተውን ይህን ዘጠነኛ መልእክት ከንቀት ከመታበይ ተቆጥባችሁ አንብቡት። ምናልባት ባለቀውም ሰዓት ቢሆን እግዚአብሔር ልብ ቢሰጣችሁ ማን ያውቃል? ከሱ በስተቀር መልካም መረዳት ይሁንላችሁ። አሜን። አዎ ባለቀው ሰዓትም ቢሆን ልብ ቢሰጣችሁ ያለው ቀድሞ ልብ ያገኛችሁ ቀድሞ እግዚአብሔር ቤተሰብ ይሆናችሁትን አይደለም። ዛሬ በዚህ በመጨረሻ ሰዓት ለምትሰሙ ለምታደምጡ እንግዳ ለሆነባችሁ መሆኑን ልብ ብላችሁ ተረዱ። እናንተ ምንድነው መሰማው ብላችሁ ለምደነግጡ ማለት ነው። አይታወቅምና ይህን ሰምታችሁ ተጸጽታችሁ ወደ እውነት ልትመጡ ትችላላችሁ በሚል የተሰነዘረ ቃል ነው። እግዚአብሔር ነገሰ ይላል የእግዚአብሔር ቃል ኃይለ ቃል። ምድርም ሐሴትን ታድርግ፣ ብዙ ደሴቶች ደስ ይበላቸው፣ ደመና ጭጋግም በዙሪያው ናቸው። ጽድቅና ፍርድ የዙፋኑ መሰረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹንም በዙሪያው ያቃጥላል። መብረቆቹ ለዓለም አበሩ፣ ምድር አየችና ተናወጠች። ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ሰም ቀለጡ። ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖቶቻቸው የሚመኩ ሁሉ ይፈሩ። መላእክት ሁሉ ሰገዱለት። አቤቱ ስለ ፍርድህ ጽዮን ሰምታ ደስ አላት፣ የይሁዳም ሴት ልጆች ደስ አላቸው። አንተ እግዚአብሔር በምድር ሁሉ ላይ ልዑል ነህና፣ እግዚአብሔርን የምትወድዱ ክፋትን ጥሉ። እግዚአብሔር የቅዱሳኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስናው መታሰቢያ አመስግኑ። መዝሙረ ዳዊት 56 በቅንፍ 57። ይህ በመግቢያው ላይ የምታዩት ኃይለ ቃል እግዚአብሔር ባሪያ ዳዊት ንጉሥ ዳዊት የተናገረው ቃል። አሁንም እንዲሁ ደግሞ ሁለተኛ ከዚሁ ከንጉሥ ዳዊት ቃል እናድመጥ። እግዚአብሔር የበቀል አምላክ ነው። የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች
ፍዳቸውን ከፈላቸው አቤቱ ኃጢያቶኞች እስከመቼ ጓደዳሉ ይከራከራሉ አመጻንም ይናገራሉ አመጻንም የሚያደርጉ ሁሉ ይናገራሉ አቤቱ ህዝብህን አዋረዱ አቤቱ ህዝብህን አዋረዱ ርስትህንም አስቸገሩ ባልቴቷን ደሃደጉን ገደሉ ስደተኛውንም ገደሉ እግዚአብሔር አያይም ያዕቆብ አምላክ አያስተውልም አሉ የህዝብ ደንቆሮች ሆይ አስተውሉ ሰነፎችማ መቼ ይጠበባሉ ጆሮህን የተከለው አይሰማምን አይንን የሰራ አይምን አሕዛብንስ የሚገስጸው ለሰውም ዕውቀትን የሚያስተምር እርሱ አይዘልፍምን የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል ለኃጢአተኛ ጉድጓድ ሲቆፈር ድረስ ከክፉዎች ዘመናት ይወገድ ዘንድ አቤቱ አንተ የገሰጽከው ሕግህንም ያስተማርከው ሰው ምስጉን ነው እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና ፍርድ ወደ ጽድቅ እስከሚመለስ ድረስ ልበቀኖችንም ሁሉ ይከተሉታል በክፉዎች ላይ ለኔ የሚቆም ማን ነው በክፉዎች ላይ ለኔ የሚቆም ማን ነው አመጽንስ በሚያደርጉ ላይ ለኔ የሚከራከር ማን ነው አያችሁ ወገኖች አለ ዛሬ ስለ እግዚአብሔር የሚከራከር ከእግዚአብሔር ጋር በእውነት ላይ ተመስርቶ የሚቆም አለ በክፉዎች ላይ ለኔ የሚቆም ማን ነው ያለኮ ነው የሚጠይቀን እግዚአብሔር መዝሙረ ዳዊት 93 በቅንፍ 94 ከአንድ እስከ 16 ላይ ይህን ቃል ታገኙታላችሁ አሁንም ለሶስተኛ ጊዜ ከንጉስ ዳዊት ቃል ኃይለ ቃል እንጠቅሳለን አቤቱ አሕዛብ ወደ ርስትህ ገቡ ልብ በሉ አቤቱ አሕዛብ ወደ ርስትህ ገቡ የቅድስናህንም መቅደስ አረከሱ ይያልሆነ ወገኖች ያልተከናወነ አገራችን በአሕዛብ አልተወረረች በመናፍቅ በእስላም በከሃዲ በዘረኛ በአምልኮ ባዕድ በሚያመልክ በተብታቢ በአጠቃላይ በዓለም ላይ በነገሰ የክፋት ሥራ ሁሉ ኢትዮጵያ አልተወረረችም በአካልስት አገራችን አልተወረረችም ገቡ ወደ እግዚአብሔር ርስት ማን ካልካላችሁ መንግሥቱ የነሱ ታደሩ አገልጋይ ሁሉ ለነሱ መቅደሱን አላረከሱ በጫማቸው እየገቡ መናፍቁ ታድሶ ምኑ የመንግስ ሰላዩ ደንነቱ ሁሉ በቃው መቅደሱን እኮ መኝታ ነው ያደረጉት ይሄን ማንሷቸው ደግሞ አቃጠሉ አፈረሱ አጠፉ ወገኖቼ ቃሉን በደንብ ስሙት አቤቱ አሕዛብ ወደ ርስትህ ገቡ የቅድስናንም መቅደስ አረከሱ ኢየሩሳሌምንም እንደመደብ አደረጓት አዎ ኢትዮጵያ የኢየሩሳሌም የሰማይቷ ኢየሩሳሌም ምሳሌ እንደፈለጉ ረጋገጧት የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ ይሄስ አልሆነም አልተደረገም ስንቱ የእግዚአብሔር አገልጋይ ስንቱ የእግዚአብሔር ሰው ባንገቱ ላይ ያለቹ ማህተም እየተፈለገች አንተ ኦርቶዶክስ ነህ ተዋህዶ ነህ እየተባለ አንተ አማራ ነህ እየተባለ እየተጨፈጨፈ እየተቀጠቀጠ በቀስት እየተወጋ እየታረደ የሴት የርጉስ ሴት ሆድ እየተቀደደ ህፃናት እየተዘረግፉ እየተቆራረጡ በአካል እኮ ነው ዲያብሎስ በመድራችን ላይ የነገሰው ሰውን የሚበላ አጋንንት ከአጋንንትም በላይ አጋንንት የሆነ ሲፈጠር
وغنوش مين ياهل إثيوبيان اندامي تالو مين ياهل إتشيني تكدسج مدر انداركاسو مين ياهلم بنيالا اندزمتو إيهو درغي تاچو بغلز ياسايال يسعاد كانهنم سغال مدر عراويت إيهم دماچونم بيروساليم زوري اندوها فساسو يا يا توتا دلم يا زمناتشن تولد دوش زاري متسمو يكزاري بيتا سبوشين انا يا توتا دلم اتمسك كرمين يونتا دلم سنتي يوتو هادو صونو بيبو تو يتاردو دومون دجيراتي فاسسو لغورو بيتا شاشنم سدب هونن بزوري اشنم سالو لالو ساق النازبت عبيتوس كمجي لزلالم تقوط دال قناتهنم اندسات يند دال سمهن بما يطارو نغستات لاي بما يوقوهم مهزاب لاي معاتهن افسس اهون كم فردو ينو وغنوج ياقوبن بلتو تالنا يهالونم سفراونم بعد ما درقو لنا تسدو تسدو يكزيارير بيتسب በደጁ እርሻው ቀይ ሁሉ ባዶ አልሆነ ምሄድበት ጠፍቶት የተጨነቀ የተጠበበ አይደለም አው እግዚአብሔር ግን አስቀድሞ ቤቱን ነው የሚያጸደው የሚቀጣው ምዝቡን ነው የቀደመውን በደላችንን አታስብብን ምረቱ በቶሎ ታገኘን እጅግ ተቸግረናልና أملاكاتشننا مداني تاجن هوي إردان سلسمه كبر عبيتو تادگن سلسمهم هاتي تاجن أستسر يلن أهزاب أملاكاتشو وديت نون دايلو يفسسو نباريو چندم بكال باينو تاجن فيت أهزاب يوكو يسرنوش جوتو دفيته يقوى عندك اندهم تعلق انت لي قدلو يتفرد باتشونم عادن عبيتو يتزباب بطبهنم مزباب تاتشون لغورو بيتو تشاتشن سوات تطف ببتاتشو كفلاتشو انيا هزبهجن يما السماريهم بغوش لزل عالم اننا مسجنها لن للج لجم مسكانان اننا قرالن مزمورة داويت سبا سمنت بك النفس سبا زت اي بامولو انجدي وغنو چي بزي سوستم هاي لك عالوچ من اندم تمارو بغلس قالو ياساي يال قلائب سوستو يلول هاي لك عال اندس اما چوت اكزيابير لهزبو چو سيل كن فردون اندم ياسكتل يزبوچونم يفردلن چوهت زم بلون دم ما يتاقز هلوم قالو چي گل صلنال لب بلو اكزيابير اونتنو بمهونم صدق النافر دي صفانو مسارات ناچو اياچو صدق النافر دي صفانو مسارات ناچو بمنم منگد مهون زدي يلقول مسارات كنفر دنو بسات بفيتو يهدال آون لقول يميبال لا ساتنو سلاسين تسعارو يقومو هلو بساتو يبالا لي قاتلالو مبروكو چوم لعالم عبرو عالم قاهم بحالا يميوسدون ارمجا اندس احاي سيابرا يميعيوت يهونال سلق زيابير اونت يمي كراكر مان نو اهون اجيك تكيتوش سلالقول اونت يكراكرال بوانا نت يتيوبيا لمبران ملكتات راتات شو ينبرو اونات مغلط نبر يهم لاسرام مستامتات تكهدوال كلاي بالو يلو لايلك عال بيان داندو كالي عالون عاندم تابمي كباستولو ترادو ودرس تغبو سيل من مالتنو ينم بمي كبا ياجوتنو ዛሬ ኢትዮጵያ ባለማት ጠፍ የዲያብሎ ዘማቾች መወረሯን ለተጣራጠሩ አይገባም የዛሬው መሪያችን የማንን አጀንዳ ነው የሚያስፈጽሙት አሁን
የዓለም አቀፉን የዲያብሎስ አገዛዝ ዘመቻ አስፈጻሚ ናቸው። የእንግሊዝ የስለላ ተቋም፣ የአሜሪካ የስለላ ተቋም፣ የአረብ ኤሚሬትስ የሳውዲ አረቢያ መንግስታት የስለላ ተቋም፣ የቻይና የስለላ ተቋም፣ በጠቅላላ የአውሮፓ የስለላ ተቋም በአንድ ብረት በአንድ ላይ ስለምን ብራቸውን ያፈሳሉ? ጧት ማታ ሰላዮቻቸው ይመላለሳሉ። ለመሆኑ በኢትዮጵያ ምድር ይህን ያህል ህዝበ ክርስቲያን የተዋህዶ አማኝ ሲያልቅ፣ ሲሰደድ፣ በጅምላ ሲፈረጅ አይታችኋል? አልታይም የሚል ሰው የለም። ዘረኛው የትግሬው ኃይል ኢትዮጵያን ሲበትን፣ ሲገል፣ ሲያሳድድ ለ29 ዓመታት አካሂዷል። ይህንን ድርጊት ከእሱ ማኅፀን የወጣው የአሁኑ መንግሥት ደግሞ መልኩን የቀየረ እባብ ማለት ነው በመልእክት 8 በሚገባ ተገልጧል። ቤተ ክርስቲያናችንን የተዋህዶ እምነታችንን ለማጥፋት ወያኔ የጀመረችውን የተቀናጀ ዘመቻ ይህም መንግሥት አጠናክሮ እያካሄደ ነው። የእሱ አባት ወያኔ ቤተ ክርስቲያናችን፣ ገዳማትን፣ ታላላቅ አባቶችን በብዙ ዘዴ አጥፍታለች። የዛሬው መንግሥት ደግሞ በአዲስ ጥርስ መልኩን ቀይሮ የመጣ ነው። በእንግሊዝና በአሜሪካ እቅድ መሠረት የቆመም ነው። በእነ ቻይናም ፍጹም የሚደገፍ ነው። ይህ የአብይ መንግሥት ሥልጣን ከጨበጠ ጀምሮ ቤተ ክርስቲያን ፈርሳለች፣ ተቃጥላለች። ምዕመናኖቿ ሁሉ በእቅድና በስልት ብቻ ሳይሆን በግልጽ በሚታይ የተዋህዶ ጥላቻ ይህንን እምነት በጨበጠው የአማራ ኅብረተሰብ ላይ ጦርነትና ዘሩን የማጥፋት ዘመቻ እያካሄደ ይገኛል። ይህኛው አገዛዝ መሠረቱን ያደረገው እንደ በፊተኛው የትግሬን ሕዝብ መሠረት እንዳደረገ ሁሉ የኦሮሞን ሕዝብ ሲሆን፣ ሁሉንም የኦሮሞ ሕዝብ ሳይሆን በይበልጥ የምሥራቁንና የምዕራቡን የኦሮሞ ክፍል መሠረት አድርጓል። በእምነቱም መናፍቁንና እስላሙን መሠረት ያደረገ ነው። በሁለት ዓመት ተኩል ጊዜ እጅግ ብዙ ሕዝብን አስፈጅቷል። ለረጅም ጊዜ ይህንኑ ለመፈጸም የሚያስችለው ዝግጅትና ጥረት እያደረገም ይገኛል። ምኞት ቢሆንም የሆነ ሆኖ የእግዚአብሔር ርስት አጥፍቷል፣ የቅድስናውንም መቅደስ አፍርሷል ይላል የሉላ ቃል። ይህንን አይተናል። ቤተ ክርስቲያንን በማቃጠል በማፍረስ አሳይቶናል። ስለዚህ ፍርዱ እጅግ የከበደ መሆኑን ሁሉም የመልእክቱ አንባቢዎች እንድትረዱ አስገነዝባለሁ። ገና ወደ ዋናው መልእክት ሳትገቡ በመግቢያው በር ላይ የልዑልን ኃይለ ቃል ያስቀመጥኩት በምክንያት ነው። የመጣው ጠረጋ የሰው ልጅ በታሪኩ ያላየው የእግዚአብሔርም ቁጣ ምን ያህል ብርቱና የማይመለስ እንደሆነ ያረጋግጣል። ከዚህም መግቢያ ቃል ቀጥሎ የምታገኙት ከራእይ ዮሐንስ ከምዕራፍ 16 ከምዕራፍ 18 ከምዕራፍ 19 የተገለጸውን ኃይለ ቃል ሲሆን የቁጣውን ፍሰት የሚያመላክት ክብደቱንም የሚያሳይ ግቡም በራእይ ዮሐንስ 20 የተጠቀሰው የልዑል ኃይለ ቃል መፈጸም መሆኑን እንድትገነዘቡ አሳስባችኋለሁ። የመልእክቱ መሠረታዊ ይዘትና ዓላማ መልእክቱ የወጣው እንደ ቀደመው መልእክቶች በልዑል ባሪያ በሚል ብቻ የተገለጸ ወይም የተላለፈ አይደለም። ይልቅስ በመንግሥትነት ሥልጣን በኢትዮጵያ የዓለም ብርሃናዊ መንግሥት የወጣ መልእክት መሆኑን በግልጽ ያረጋግጣል። የመልእክቱንም ክብደትና በብርቱ የሥላሴ ፈቃደ ኃይል ተፈጻሚ የሚሆን መሆኑን ያረጋግጥልናል። መልእክቱ ብዙ ነገሮችን የሚዳስስ የሚገልጽ በንጽጽርም የሚያመላክት ተፈጻሚነቱንም በተጨባጭ የሚያስረግጥ ፍንትው ያለውን እውነትና ፍርድን ቅን ፍርድን የሚያሳይና
የሚያረጋግጥም ነው። የትላንቱን ቀን የሥላሴን ፍርድና የተፈጸመውንና በሂደትም የሚፈጸመውን በአጽንኦት እያጸና በቀጣዩ የመጣውን ታላቁንና በሰው ልጅ ታሪክ ያልታየውን ጠረጋና እርምጃ የሚገልጽም ነው። ከሁሉም የሚከብደው በውስጡ ብርቱ ተፈጻሚ መመሪያ ያዘለ የከበዱ በዘመኑ ሰው ይሆናል ተብለው በፍጹም የማይታሰቡ ከባድ ውሳኔዎችን የተላለፉበት ጽኑ ትእዛዞች የጸኑና ብርቱ እርምጃዎች የታወጁበት ሲሆን ከዚህ በላይ እስከ ዛሬ ያልተገለጹ ምስጢር ሆነው የቆዩ አማኙንም የማያምነውንም ሲያወዛግቡ ለክፉዎችም ለዲያብሎስ አገልጋዮች እንደ ማደናገሪያ ሲያገለግሉ የነበሩ አንድምታቸውን ምንነታቸውን በግልጽ የሚገለጽበት ይሆናል። ከሥላሴ በተሰጡ መለኮታዊ ሥልጣን በልዑል ባሮችና አገልጋዮች ቀጥተኛ ትእዛዝ ተፈጻሚ የሚሆኑ ውሳኔና ትእዛዞች የወረዱበት አስቸኳይና ብርቱ ትእዛዞች የሰፈሩበትና የተገለጡበት መልእክት ነው። ሁሉም ያዳም ዘር ቢያነበው ቢያደምጠው እጅግ የሚጠቅመው ነው። ማንም ያዳም ዘር በየትኛውም ዓለም ይኑር በሥላሴ ቅን ፍርድ የማይዳኝ የለምና ይስማ። የቀደመው ባብ የቀደመው ዘንዶ ሐሰተኛው ነቢይ የተከሏቸው መንግሥታት፣ ድርጅቶች፣ የእምነት ተቋሞች፣ ተሰሚነን የሚሉ የዘመኑ የፖለቲካ ቁማርተኞች፣ ባለጠጎች፣ በጠቅላላው ለዲያብሎስ የሰገዱ ምልክቱንም በተዘዋዋሪም ሆነ በቀጥታ የተቀበሉና ለሥጋ ትርፋቸው ነፍሳቸውን የሸጡ ሁሉ በብርሃናዊው ቅን ፍርድ የሚካተቱበት ስለ ሆነ ይስሙ እንላለን። ባይሰሙም ቢሰሙም ቢያነቡም ባያነቡም የእኛ ተልእኮ መርዶ ለሆነበት መርዶውን፣ ብስራት ለሆነለት ብስራቱን መግለጽ ብቻ ነው። እስከ ዛሬ ከሰባት ያላነሱ መልእክቶች ለአዳም ዘር በሙሉ እንዲደርሱ ተደርጓል። ከ2011 ዓመተ ምህረት ጀምሮ በቴሌግራም ቻናል በዋናነት ዮሐንስ ራእይ 20 በሚል በልጃችን በብሩክ የተከፈተ ቻናል የኢትዮጵያ ዓለም ብርሃን መልእክታትን፣ መግለጫዎችን፣ ትምህርቶችን፣ ምክሮችን፣ ትእዛዞችን በተከታታይ ለመላው የአዳም ዘር እንዲደርስ ተደክሞበታል። ቸሩ መድኃኔዓለምና ድንግል ባተጋቻቸው የእግዚአብሔር ቤተሰቦች በተለያዩ ቋንቋዎች ተተርጉሞ ሁሉም የሰው ዘር በሙሉ እንዲሰማው እንዲደርሰው ተደርጓል። እንደኔና እንደ መልእክቱ አገላለጽና የልዑል ውሳኔ እስከ ዛሬ እንኳን ልትኖሩ ምልክታችሁንም ማየት ባልተገባን ነበር። ይሁንና እስከ ዛሬ በንቀታችሁ በትቢታችሁ ጸንታችሁ ከቀደመው ወንጀላችሁና ክህደታችሁ ግብረ ሰዶምነታችሁና ምንዝርናችሁ በምድር ታሪክ ታይቶም ተሰምቶም ባልታየ አመጻ የኃጢአት የትቢት ድርጊታችሁ እኛ የልዑል ባሮች እንኳን ልንታገሳችሁ እስከ ዛሬ በመቆየታችሁ በአምላካችን በአብርሃሙ ሥላሴ በድንግል ስለ ትዕግሥታቸው ብዛት ተከፍተናል፣ ተሟግተናል። ውሳኔው ፍርዱ በሙላት በፍጥነት ባለመፈጸሙ አዝነናል። ይሁንና እኛ ሰው ነን፣ ትዕግሥታችንም በሰው እሳቤ ልክ ነው። የመድኃኔዓለም ትዕግሥት ግን እጅግ ከአእምሮ በላይ ነው። እስከ ዛሬም የቆያችሁት በዚህ ነው። አሁን ግን የልዑልንም የድንግልንም ትዕግሥት አጠንፍፋችሁ ስለተጠቀማችሁበት ከእንግዲህ የሚሰጥ ጊዜ በፍጹም የለም፣ ሊኖርም አይችልም። ይህም መልእክት የመጣው የመፈጸሚያችሁን ደወል ለማብሰር ብቻ ነው። በእስካሁን ትዕግሥት በፍጹም ሊከፈል የማይገባ ብርቱና ውድ ዋጋ ተከፍሏል። ጽዋው ሞልቶ ስለ ፈሰሰ ማብቂያችሁንና መደምደሚያው የሆነውን ድግስ ትታደማላችሁ። ሁሉም ያዳም ዘር ቢያነበው ቢያደምጠው መልካምና የሚበጀው ነው። የሕይወቱ ቆይታም ሆነ ስንብቱ የሚበሰርበት
የፍትሃዊ ሚዛናዊነትን ምንነት የሚረዳበት ነውና በማስተዋል ያንብቡ። ከዚህ በኋላ በእግዚአብሔርም በድንግልም የተመረጡት ባለሟሎቹ የተመረጡት ቃዎቹ ምንነት መጠነኛ መግለጫም የሚሰጥበትም ነው። የሚሆነው ከአስራ አምስት ዓመት ቆይታ በኋላ በስላሴ በተሰጠ መለኮታዊ ትእዛዝ መሠረት ነው። ለትንሣኤው ዘመን ተሻጋሪዎች ብሥራት፣ ለከንቶች ለዚህ ዓለም ሰዎች የኀጢአት ባለጸጎች፣ የዲያብሎስ ታማኞች፣ ክፉ ትውልዶች የሞትና የመጠረጊያቸው መርዶ ነው። በቃ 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 ተፈጸመ የሚል ድምፅ፣ ብርቱ ነጎድጓድም፣ የሁሉ ፍጥረት አስገኚ ከሆኑት ሥላሴ መንበር ከጸባዖት ወጣ። አዎን ደግሜና ደጋግሜ ልንገር፣ የመፈጸሚያ ትእዛዝ ወጣ። የአዳም ዘር ስማ፣ አድምጥ። ብርቱ ጥፋትህ የዘመን ጉዞውን ጨርሶ ሊያጠፋህና ሊያበጥርህ ሞትን ሊያስለምንህ እነሆ መጣ። ደግሜን ቃል ልግለጽላችሁ። በቃ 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 ተፈጸመ የሚል ድምፅ፣ ብርቱ ነጎድጓድም፣ የሁሉ ፍጥረት አስገኚ ከሆኑት ሥላሴ መንበር ከጸባዖት ወጣ። አሁን ደግሜና ደጋግሜ ልንገር፣ የመፈጸሚያ ትእዛዝ ወጣ። የአዳም ዘር ስማ፣ አድምጥ። ብርቱ ጥፋት የዘመን ጉዞውን ጨርሶ ሊያጠፋህና ሊያበጥር ሞትን ሊያስለምንህ እነሆ መጣ። ወገኖቼ የእግዚአብሔር ቤተሰቦች፣ በዮሐንስ ራእይ 16 18 19 በስተ መጨረሻም 20 ይገኙትን ምዕራፎች በሚገባ እንመለከታለን። ወደ ቃሉ ወደ ኃይለ ቃሉ ከመሄዳችን በፊት ወገኖቼ ልትረዱ ይገባል። ይህ መልእክት ዛሬ የመጣው መልእክት ስምንት ከወጣ ከሁለት ዓመት ወዲህ ነው። መልእክት ስምንት ከወጣ ሁለት ዓመት ሆኖታል። ዛሬ ይህ የምትሰሙት ኃይለ ቃል ከፊታችሁ ተፈጻሚ የሚሆን የሚከናወን ምንም አይነት ኃይል የማያስቆመው ጠላቶችም ይህንን ሲደብቁ ሲሸፍኑና ሲከላከሉት የኖረው ኃይለ ቃል እግዚአብሔር ሲፈቅድ ሁሉ ነገር በሰዓቱ እንደሚገለጽ ሁሉ ዛሬም ይህ ኃይለ ቃል ወደ እናንተ ይነገር፣ ይተነተን፣ ይገለጽ ዘንድ ፈቃዱ ስለሆነ እነሆ በፊታችሁ አደርሳለሁ። የልዑል ኃይለ ቃል እንዲህ ይለናል፣ ለሰባቱም መላእክት ሄዳችሁ የእግዚአብሔርን የቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ከመንበሩ ሰማሁ ይላል። ደግሜ ልግለጽላችሁ፣ ለሰባቱም መላእክት ሄዳችሁ የእግዚአብሔርን የቁጣ ጽዋዎች በምድር ውስጥ
أفسسو يميل تالاك دمز كمكدسو كمنبرو سماهو يلال في تاني يوم هيدو صوّاون بمدروست أفسس ياور يوم ملكت بالب باچو لمسلم بميساق دو سووش كفونيا يمين زنز قسل هنا باچو يسيون اكزيابير نيكادو بتلاي يوشت منت مالتم ديابلو سيفت راچو منتوش منافق كاتوليك اسلام شنتويزم بوديزم هندويزم كبات اقا واكي فتاوزت بمولو አውሪውን ያስመለኩ ለሱም ያሰገዱ ስለሆነ ማንንም ከኢትዮጵያ ተዋህዶ ኦርቶዶክስ እምነት ውጪ የሆነ ሁሉ የሚመታበት ይሆናል። የውሸት ተዋህዶ ኦርቶዶክስ እምነቶችን አላልኩ። ስሙን ያንጠለጠሉትን ብቻ አላልኩ። በተግባርም በእምነት የሌሉትን ሁሉ አላልኩ። በርግጥ በእውነትና በመንፈስ ተዋህዶ ኦርቶዶክስን በልባቸው ያነገሱትን እውነትን የጨበጡትን ከእግዚአብሔርም ጋር የሰመረ ግንኙነት ያላቸው እኛም ቤተሰቦቻችን ወገኖቻችን የምንላቸውን ማለት ነው። ቁስሉ ብርቱና የማይድን ሞትን የሚያስመኝና የሚያስለምን ነው። ሁለተኛውም ጽዋውን በባህር ውስጥ አፈሰሰ ደሞተም ሰው ደም ሆነ በባህርም ከመኖሩት ህይወት ያለበት ነፍስ ሁሉ ሞተ። ልብ እንበል የዚህ ቁጣ መፍሰስ የባህሩን ህይወት ያለበትን ሁሉ ካጠፋ 50 ከመቶ የሚሆነውን የሰው ምግብ የሚሸፍኑ አሳዎች በሙሉ ይጣፋሉ እንዲሁም ወደ መጥፎ ጠረንና ሽታ ባህሩ ሁሉ ስለሚለወጥ የመጥፎ በሽታዎች ሁሉ ምንጭ ሆነ ማለት ነው። በተኩሳትም ተቃጠሉ ይላል። ሶስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰ እነርሱም ደም ሆኑ። የውሃውም መልክ ያለህና የነበርክ ጌታ ሆይ ቅዱስ ሆይ እንዲህ ስለፈረድህ ጻድቅ ነህ የቅዱሳንና የነቢያትን ደም ስላፈሰሱ ደምንም ደግሞ አጠጥተሃቸዋል። የሚገባቸው ነውና ብሎ ሲናገር ሰማው። ከመሰውያውም አሁን ሁሉን የምትገዛ ጌታ አምላክ ወይ ፍርዶች እነተና ጽድቅ ናቸው ብሎ ሲናገር ሰማው። የዚህን አንድምታ ደግሞ ስንረዳው በምድር ላይ ያሉ ወንዞችና ምንጮች ደም ከሆኑ የሚከሰተው እንደ ግብጽ ህዝብ በውሃ ጥማለቅ ማለት ነው። መላይ ሰው ልጅ ውሃን ካጣ እድሜው ለሳምንት ማትቆይ ባህሩ ጨው ስለሆነ አይጠጣም። አራተኛው መልአክ ጽዋውን በፀሐይ አፈሰሰ ሰዎችን በሳት ልታቃጥል ተሰጣት። ሰዎችን በታላቅ ትኩሳት ተቃጠሉ። በእነዚህ መቅሰፍቶች ላይ ስልጣን ያለውን እግዚአብሔርን ስም ተሳደቡ ክብርንም እንዲሰጡት ንስሐ አልገቡ። ግዲ ከቁስሉም ከሃጥማቱም በላይ ብርቱ የሚያቃጥልና የሚያነድሳት ክፉ ሰው ሁሉ ሲወርድበት ሞትንም ፈልጎ ሞት ሲሸሸግበት ልዑልን መሳደብ ይጀምራል ማለት ነው እንደ አባቱ እንደ ዲያብሎስ። አምስተኛው መልአክ ጽዋውን በአውሬው ዙፋን ላይ አፈሰሰ መንግስቱም ጨለማ ሆነች። ከስቃያቸው የተነሳ ምላሳቸውን ያኝኩ ነበር ከስቃያቸውና ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ ከስራቸውም ንሳል ገቡ። ይርምጃ ከፊትህ የመጣ ነው ብርቱና የሚነዘንስ ቁስል ማስተኛ የማያስቀምጥ ቃጠሎ
እጅግ ብርቱ ሰዓት ከብርታቱ የተነሳ ጥርስን የሚያሳኝክ መቆሚያ የሌለው ለማረፍ ሞት ቢፈልግ የማይገኝበት ይህ ነው የመጣልህ ወገኔ እግዚአብሔር ሊያደርገው የወደደውን እንሆ እየነገርኩህ ነው ወገኖቼ እግዚአብሔር ቤተሰቦች እናንተ ቀድማችሁ ንስሐ ገብታችሁ የተዘጋጃችሁ የተጠነቀቃችሁ ስለሆነ ይህ ፍርድ ለእናንተ አይደለም እናንተ ባለመለከት የሆናችሁ ወገኖች ሁሉ ይህንንን አይመለከትም ስድስተኛው መልአክ ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ ከዛይም መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ ከዘንዶውም አፍና ከአውሬ አፍ ከሐሰተኛው ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ ምልክት እያደረጉ ያጋንንት መናፍስት ናቸውና በታላቁ ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ነገስታት ሁሉ ይወጣሉ እነሆ እንደ ሌባ ሆኜ እመጣለሁ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው በዕብራይስጥም አርማጌዶን ወደሚባል ስፍራ አስከተቷቸው ይህም ከፊታችን የሚጠብቅ በምድር ያልታየ ዓለም ሁሉ የሚስብና የሚያካትት አብዛኛውን የዓለም ሕዝብ የሚፈጅ ጦርነት ይሆናል ማለት ነው። ሰባተኛው መልአክ ጽዋውን በአየር ውስጥ አፈሰሰ ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ መብረቅና ድምፅም ነጎድጓድም ሆኑ ትልቅም የምድር መናወጥ ሆነ ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም ከሁሉ በለጠ ታላቂቱም ከተማ በሶስት ተከፋፈለች የአሕዛብም ከተሞች ወደቁ ታላቂቱም ባቢሎን የብርቱ ቁጣ ወይን ጠጅ ሞላበትን ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች ደሴቶቹም ሁሉ ሸሹ ተራራዎቹም አልተገኙም በሚዛንም አንድ ታላንት ማለት ሶስት ፈረሱላ ነው የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው ሰዎችም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ መቅሰፍቱ እጅግ ታላቅ ነውና ከዮሐንስ ራእይ ምዕራፍ 16 ያለውን ቃል ነው የተመለከት ነው እንግዲህ ወገኖች መልእክታቱን ሁሉ ወደ ኋላ እየሄዳችሁ ልብ ብላችሁ ተመልከቱ እነዛ እየተፈጸሙ ነው የመጡት በመልእክት 3 ውስጥ ስለ ዘመኑ ገዢ በወቅቱ የነበረው ገዢ ወያኔ አገዛዝ ነበር ለነሱ መልእክት 3 ሲሰጥ ሲደርሳቸው ታንክ ጀት ይመጣል ብለህ አትገሰል እሳቱ ያለው ኦጉያህ ውስጥ ነው የሚል ቃል በመልእክት 3 ውስጥ አገኛላችሁ በርግጥም ያ እሳት በጉያቸው ነበር ከራሳቸው ኮትኩተው አስተምረው አምኖትና ታምነውበትም ያሳደጉት የዛሬው ጠቅላይ ሚኒስትር እነሱ የሾሙት እነሱ አምነው በቦታው ላይ ያስቀመጡት ሰው ነው ዛሬ የምታዩትን ሁሉ እንዲከናወንባቸው ፊታውራሪ ሆኖ የተገኘው ቃሉ መልእክቱ ከጉያች ውስጥ ነው ሰዓቱ ያለው ያለው ለዚህ ነው ይህንን በዚህ ወቅት ያስታወስኳችሁ
ሁሉ አም እግዚአብሔር ቃል በመልእክቱ የተጠቀሰች ሁሉ እንደምትፈጸም እንደ ምሳሌ ላንሳላችሁ ብዬ ነው። ሌሊያው በመልእክት 5 ውስጥ እንደምታዩት በሽታዎች እየፈሉ ቫይረሶች እየፈሉ ይመጣሉ ይላል። ዛሬ ይሄው እንደምታዩት ዓለምን እያስጨነቀ ያለው በሽታ በክትባት እንከላከላለን ብለው እየደከሙ ተሰማላችሁ። እነሱ አይ ተሳካልን አሁን በክትባት እንከላከለዋለን ሲሉ ባህሪውን ቀይሮ ደግሞ አዲስ ቫይረስ ተከስቶ ይኸው በታላቅ ፍጥነት እየተስፋፋ ይገኛል። ገና እጅግ ብዙ የምትገረሙበት የምትደነቁበት የምትደነግጡበት መግቢያ መውጫም የምታጡበት ታላቅ ቁጣና መቅሰፍት ከፊታችሁ ወረፋውን ይዞ ተሰልፏል። ወገኖቼ፣ እግዚአብሔር ቤተሰቦች፣ እናንተ ይህንን ሁሉ እውነት ስለምታውቁ ላትገረሙ ላትደነቁ ትችላላችሁ። ምክንያቱም እግዚአብሔርን ታውቃላችሁና ነው። እስቲ አሁንም ወደ ቀጣዩ የልዑል ኃይለ ቃል እንዝለቅ። ከላይ ከልዑል ቃል እንደ ሰማችሁት ይላል፣ በጌታችን በመድኃኔዓለም አባታችን ይወደድ የነበረው ለእግዚአብሔር ምስጢርም ቀራቢ የነበረው ሐዋርያው ዮሐንስ በፍጥሞ ደሴት እያለ ከልዑል ዘንድ የተገለጠለትን ጽኑ ራእይ ነበር። ከዚህ ቀደም በትምህርታችን እንደ ገለጽኩላችሁ ልዑል ምንጊዜም ለወዳጆቹ አስቀድሞ ሊያደርግ ያሰበውን የሚሆነውን ሳይናገር አንዳች ነገር አያደርግም። በዚህም ምክንያት እጅግ ይወደው ለነበረ ለሐዋርያው ዮሐንስ የመጪውን ሁኔታ በዓለም የሚከናወነውን ሁሉ የልዑል የቅን ፍርዱን አፈጻጸም ሁሉ አስረግጦ ነግሮት ነበር። እነሆ ቃሉን የሚያጸናው መድኃኔ ዓለም ቃሉን ይተገብር ዘንድ በሊቃነ መላእክት ታጅቦ መጣ። ጽዋው ሞልቶአልና የአዳም ዘር ይሆን ሁሉ ስማ፣ አድምጥ። የናቅኸው፣ ያቃለልከው፣ የካድከው፣ አልፈህም የተዋጋኸው፣ የዘመን ትዕግሥቱን የጨረሰው የአብርሃሙ ሥላሴ በፍርዱ ሊያካትትህና ሊደመድምህ መጣ። ወገኔ የሆንክ የሰው ዘር በሙሉ ስማኝ፣ የእስከ ዛሬው ያየ ሁሉ ምክር አዘል ቅጣት ነበር። ምናልባት ብትመለስ ተብሎ የተደረገ ጥረት አልሆነም፣ ይብስ ከድጡ ወደ ማጡ ሆነ። ምናልባት የሚጸጸት ቢገኝ ተብሎ የተደረገው ጥረት ሁሉ በትዕቢትህና በክህደትህ ሳቢያ ከንቱ ሆነ። በፍጹም አጥፊነትህ ገፋህ እንጂ ለተዘረጋል የምሕረት እጅ ቅንጣት ዋጋም አልሰጠው። በቀደመው እባብ ተማምነህ ሐሰተኛውን ነቢን የቀደመውን እባብ አምላክህ አድርገህ በክህደትህ ጸናህ እንጂ አልተጸጸትክም። በተሰጠህ ዕድሜ ንስሐ አልገባህም፣ በክህደትህ ተደሰትክ። በመሆኑም የመድኃኔ ዓለምን ትዕግሥት በትዕቢትህ በክህደትህ ረገጥከው። ዛሬ የምታየው የምድሪቱ ውክታና ረሃብ፣ በሽታና ጦርነት፣ የእርስ በርስ ፍጅትና ሰላም መጥፋት፣ የዘርና የሃይማኖት ጦርነት፣ የተፈጥሮ አደጋው፣ የምድር መናወጥ፣ በሽታ፣ እነዚህ ሁሉ ካላስደነገጡህ ወደ ፈጣሪ ጉያ እንድትሰበሰብ ካላደረጉ አባታዊ ቅጣቱን ሁሉ ካቃለልህ ጭሩሱን አምላክነትን አላውቅም ካልክ ሌላም አምላክ ወይም ጣዖታ ካቆምክ የእግዚአብሔርም የሰውም ጠላት የሆነውን ዲያብሎስን ካመለክና ካነገስህ ከዚህ በኋላ ምን ይደረግ? ምንስ ይጠበቅ? ዘመን ተትረፍርፎ ቢሰጥህ ዲያብሎስን ለማንገስ አዋልከው። እጅግ በከበደው ክህደትህ የማይመለሰውን የልዑል ቁጣ አመጣህ። እነሆም የመፈጸሚያ ድምፅ ከልዑል ዘንድ ከጸባዖት ከመንበሩ ወጣ።
تفصم آل سبات تم ملاكتي قطة ونص وهلو ليافة السوت بفتنت ودا مدراجين قسق قسو انقدي وديت مشيك شيكي تشال آل يمكرنو يذكرنو يجونو كزي اطول لاي ودك كان نزر ما نزرن دا تتفا نبر آل ونم اني منامن تيو بفيتو يتامنو يسلاسي واريا لاسرام مستامتات چوكي لفلفي اقمينو لو جارسو زاري يمنا گره يسلاسي برتو تزاز هونو بنينجي داگم ودن نانت مدرس آل مكرو منبر سلا اباتي فكر سلا اباتي تزازو سل سلا ناتي دنگل سل مردوهن انا گره حالو انگدي تفصمو هلنا سما سما يا اللي جزي يمسميانا يمت سنا بجا جزي بيتشانات ليلا جزي اللهم عبق طول لحالنا انما ناچه ياوريو عملاكي وچ يهن نسبقل سلطاوك ويقبال أمن بازا حزب كريستياني يوهنسن رأي تنبيت كال مرداتي شكرنال مكنياتو دقمو لولن تأييكان يرأيون فتشي بكزيابير منفس كدوس مريت سلم ماننا نبون بزو يزمنو مهوراننن يميلو بديابلو ساي منسراتشو يتندو لسو كفو حساب اندمي مچادرگو يميترق قمو مولتوال ازيو اگراتشن يالو بدفرت بسوچ عمرو لا يترتر منفس لمزرات لشكم يكبد مساف تأرزو أو تطول يهن يادر رغو تدقمو بيتو بيالن برهان بكو ترى عمست بولتش عرات يوتاون ملك تلا يتقلس أو لمسحر ارتبلو النات حسبو نبر ين نزين صافيوش من النت بميق باس لماوكو فرداتشوم سلتكتلاتشو ውጤታቸውን የምናየው ይሆናል ወደ ዋናው ጉዳያችን እንመለስና እነማን ናቸው አውሮ አምላኪዎች ሰጋጆችና ምልክቱን የተቀበሉ እነማን ናቸው የመጀመሪያው ረድፍ ላይ የምንገልጻቸው መናፍቃን ሲሆኑ ቀጣዩ የነሱ እናት የሆነችው ካቶሊክ ከነዚህ ቀጥሎ ደግሞ እስላም ዋናዎቹ ሲሆኑ ከኤሽያ በቻይና በታይላንድ በኮሪያዎች በቬትናም በካምቦዲያ በሞንጎሊያ በሌሎችም ሽንቶይዝም ቡዲዝም ኮንፊሽያን የመሳሰሉ እምነቶች በህንድም ሂንዱስታን ሲኪዝም የመሳሰሉት ሲደመሩ 90% የሚጠጋውን ያለም ህዝብ ያካለሉ ናቸው ከነዚህም ውጪ በተለያየ ጣዖት የሚያመልኩ ጭርሱን እምነት የሌላቸው የሚሸፍኑት ነው ማን ነው ያውሬው ምልክት ያልጨበጠው የማያመልከው የማይሰግደው አሁን ግልጽ ነው የተዋህዶ ኦርቶዶክስ እውነተኛ ማኞችና በርግጥም ስላሴን በእውነትና በመንፈስ የሚያመልኩ በአርባ ቀናቸው ተጠምቀው የልጅነትን ክብር የጨበጡ በእምነታቸውም የተለያየ ባዕድ አምልኮ ሳያዳብሉ በቅድስና እምነታቸውን ጠብቀውና ጨብጠው በልዑልም በድንግልም ፊት የሚመላለሱ እነዚህ ብቻ ናቸው ለአውሬው ያልሰገዱ ምልክቱንም ያልወሰዱ የማያመልኩ በቃ እነቱ ይህ ነው እንግዲህ ከጠረጋው ቁጣ ማን ይተርፋል ማንስ ወደ ትንሳኤው ዘመን ይሻገራል ግልጽ ነው ደግሜ እላለሁ ለአውሬው ያልሰገደ ملكتونم يالو السادة يالا ملكة تشاكارين حابتنم وقتنم قلبتنم مملك ليلاو ياوريو عملكوتم من دون النوك ماستاوشا بزاريو زمن اهم بالن بتساعت ياوريو وان نياتت اريوش وين مازجات عبيوش النمان ناتشو باقر النتاتشو نتكساتشو انجليز አሜሪካ ቻይና ፈረንሳይ ጀርመን እስራኤል ሳውዲ አረቢያ ቱርክ ኢራን ኮሪያዎች አውስትራሊያ
برازيل، هند، اسبين، كندا، جنوب أفريقيا، جابان، جرمن، تاليان، وزتا نزينا ليلوچم أنسيا الواغروچ عندما زجانا عندما استغابريا تدرغو لديا بلو سميا قلقلو ناچو بابلون أمريكا بدها أمبانا دم تاتباب بتنا تنكراب بتي يتمسرتكو ياوري وان نيام قلجانات أمريكا انجليزم يالمن قماش بك اني لمقزاتوا خلوم يميو قوسي هون ينك اني قزات ما اسفافات سياكنا ونو نواريو چون چفچفو بمات فاتس لنبر يبزو مليونو چنسو دم بجاتشو يگنيال بزيج مدراجين لتفزمو يدم مافسس مهاندي سوچ انجليزوچ فرنساوچ پورچوگالوچ سپينوچ تاليانوچ جرمنوچ واننيوچو ناچو بيش يدلوت ان چاينا راشيا جاپان كورياوچ ليلوچم ياوريو مگلگيانا يهلمونا يوطنو فصاميوچ نبرو زاري مينونو املكوتاچون ازمنوت بزياو يهدو يالو ناچو لاوريو يمايسگد ملكوتونم يالچبطو منگستاتنا حزبوچ يلو ከኛው ሀገር መንግስት ጭምር ትልቅም ትንሽም መንግስታት በስራቸው ያሉ አለቃና መንዝሮቻቸው በሙሉ ለአውሬው የሚሰግዱ ምልክቱንም ያዙ አቸው አውሬውን የሚያመልኩና የሚሰግዱ ምልክቱንም ያለባቸው ከመንላቸው ከመናፍቃን ከካቶሊኮች ቀጥለው ያሉት ደግሞ ከዚህ በታች ያሉ ናቸው እስላም يهمنا تقدمو بابي درسو كمسعافة سلمتو يوطاو ترتن يتمولا يوشت منتنو يهمنات لاندشي عرات متو عمتات بلايسون هلو يات افانا كيوت منجد يوطا ونتن ياناوياتن الناس عدقانن توهاد ارتدوكس منتن بوانا انت يفجن ياسفج دماتشون يافسس امنتنو يمنت يميجبت نغير يلو بترتنا مثالي يتمولا نو منشاون زاري سعودي عربيا كمنلات هاجر يتنسا نو يزاريو كبيليون بلا يميجمت اسلام بمكة مدينة ايتتغني ديابلوس ينغسبت سفرا يسالما يسجدال لاوريوم سجدوال املكوال ملكتونم تقبلو نوروبتال በእስላሞች ዘንድ በተለይም በዚሁ በመካ መዲና ዙሪያ እስላሞች ባሉበት ሁሉ የሚታመንና የሚነገር አንድ አባባል ወይም ትንቢት አለ። እሱም እንዲህ ነው። ወደፊት በኢትዮጵያ ምድር የሚነሳ አንድ መላጣ የሆነ ንጉስ ይመጣል ወይም ይነግሳል። ይህ ሰው እስልምናንና እንዲሁም ዋናውን ስፍራ መካ መዲናን ያፈርሳል ጥቂት ሰው ብቻ ነው የሚተርፈው የተቀረው ይጠፋል ብለው ያምናሉ። ይህና አባባል የቀደሙ በእድሜያቸው የገፉ አባት እስላሞች በአብዛኛው የሚያውቁት ነው። ወጣቱ እስላም ብዙም ቦታ አይሰጠውም ነገሩ ግን እውነት ነው። መቼም በየዘመኑ እግዚአብሔር የሚወደው አንዳንድ የዋህ ሰው ከየትኛውም ስፍራ አይጠፋምና አንዱ የዋህ እስላም ተገልጦለት ይሆናል። የሆነ ሆኖ እስልምና እጅግ ብዙ የንጹሃን እንደሚያፈሰሰ በመሆኑ በርግጥም ይጣፋሉ ይጣረጋሉ። በኢትዮጵያ የሚነግሰው ንጉስ ደግሞ ንጉሰ ነገስት ቴዎድሮስ ነው። ይረዱት ጊዜው ማልቆ ደጃቸው የደረሰ ነው። የሚያጠፋቸው እሱ ነው። በሉል የታመነ የተወደደ በሉል ኃይል የተሞላ ምንም ምድራዊ ኃይል የማይቋቋመው ነው። የታመነ የሥላሴ ባሪያ። ስለዚህ እውነት በኢትዮጵያ ያለም ብርሃን መልእክታት ለ15 ዓመታት ሲገለጽ የቆየ ነው። መቼም ይህች ምድራችንና ኑዋሪው እውነትን ለመቀበል ሬትን እንደመጣጣት ያህል የሚመረው ነውና አይቀበልም።
أتقبل يموتك تقبله على قدنا ኢትዮጵያ ዓለም ብርሃን መልእክታት 15 ዓመታትን ሁሉ ለሁሉም ያዳም ዘር ሲፈስ ሲነገር ኖሯል አልሰማም ብሎ ጆሮን የደፈነ ትውልድ ምድሪቱን ስለሞላ ምን ይደረግ በትቢታቸው በክህደታቸው ከመጣውቁትና ምድርን ካጠፉት ውስጥ እስልምና አንዱ የዲያብሎስ መሳሪያ ሆኖ ያገለገለ ነው بيمكرو يمايسمو بطلاچانا بدقت يتمولو كسلام وچي ليلو سو يمايمسلاچو ناچو لنساه اندي بقو كمانن بلا يدل تسطواچوال كين التتقمبت سلازي بزي ملكت مسرت اتاچو يميقبلو صوا اند منافقان اندي هون توسنوال يمردو يدرساچو كذي بوالا الدل يلم براساچو تبيت تقبروال اسلمنا يليلبت يمدر غصتا يلم بهولم عالم عالو بقطر كاند بيليون تكل بلاي قطر يازوم ناتشو كلاي اندغلص كلاچو لقدمو باب لزندو لاستهنياو نبي يتغزو ياملكوت يميسجدولت ملكتونم يتقبلوا بمهوناچو سبعتو ملائكت يميافسوت مقصفتولو የሚፈስባቸው ናቸው የቻይናውና መሰሎቹ አመነቶች ታኦይዝም ኮንፊሽያኒዝም ቡዲሂዝም ሺንቶይዝም እነዚህ አመነቶች በሙሉ ሙሉ በሙሉ ስላሴን የካዱ ጣዖትን ፍልስፍናን ድራጎንን የሚያመልኩ ናቸው ለቀደመው ባብ ለዘንዶ ለአሰተኛው ነብይ የሚሰግዱ ملكتونم يچبطو موناچون كمانن بلاي بغلص يمياسايون انزي منتوچ ناچو عامتوچاچون سيذكرو يوشا عامت يايت عامت يزندو عامت يزنجرو عامت يدراغون عامت يالو يمياكبروم ناچو يي منت كچاينا الفو فيتنام تايلاند نيبال كامبوديا كورياوچ جابان درس يزلقا نو እነዚህ ራሳቸውን ለመትከል በዘመን ሁሉ ለረጅም ጊዜ ንጹሃን እንደም በመድራቸው ያፈሰሱ ናቸው ስለዚህም በልዑል ቅን ፍርድ የሚካተቱ ናቸው የሚጠፉና የሚጠረጉ ናቸው የህዝባቸው ብዛት 1.8 ቢሊዮን ይሆናል ሂንዱይዝም ዋናው የህንዶች እምነት ነው 80%ን የህንድ ህዝብ ይይዛል 14%ቱ ደግሞ እስላም ነው ከዚህ የተረፈው ሲኪዝም እና ሌሎችም ሽርፍራፊ የጣዖት እምነቶች ያሉባት ናት። በዚች ሀገር ጀግና የነበሩ የተዋህዶ ኦርቶዶክስ እምነት ተከታዮች ነበሩ። ዛሬ የሉም በሚባል ደረጃ ደርሰዋል። እነዚህ ከላይ የተጠቀስኩት የዲያብሎስ ውልድ እምነቶች ተዋህዶነችን አጥፍተዋቸዋል። የብዙ ንጹህ ደም ፈሶባታል። አንድ ነጥብ 3 ቢሊዮን ህዝብ ያቀፈች ሀገር ናት ለአውሪው በግልጽ የሰገዱና ዛሬም በዛ የጸኑ ናቸው በሙሉ የሚጠረጉና የሚጠፉ ናቸው ከላይ የዘረዘርናቸውን የእምነት አይነቶች በቁጥር ስንዘረዝራቸው መናፍቅ ካቶሊክ ሎሎችም ክርስቲያን መሰል እምነቶች ወደ 2.2 ቢሊዮን ሲሆኑ ሺንቶይዝም ቡዲሂዝም ታኦይዝም ኮንፊሽያኒዝም በድምሩ ወደ 2 ቢሊዮን ይሆናሉ ሂንዱይዝም ሲኪዝም እና ሌሎችም 1.3 ቢሊዮን ኦርቶዶክስ የሚለውን እምነት የጨበጡ ወደ ግማሽ ቢሊዮን የሚጠጉ ሲሆን ተዋህዶ ኦርቶዶክስን የሚያምኑ 100 ሚሊዮን ይደርሳሉ እምነት የሌላቸው ለማዳይ ወጎችን የሚያመልኩ 1 ቢሊዮን ይገመታሉ በድምሩ ከተዋህዶ ኦርቶዶክስ ውጭ ያሉ ወደ 7 ቢሊዮን 500 ሚሊዮን ይደርሳሉ። እንግዲህ ከተዋህዶ ውጭ ያለው በሙሉ ያውሬውን የቀደመው ንባብ የቀደመው ዘንዶ ሐሰተኛው ነብይ የሚያመልኩ የሚሰግዱ ምልክቱንም ይወሰዱና ገንዘባቸው ያደረጉ በመሆናቸው ንሳን ባለመግባታቸው ከላይ በራእየ ዮሐንስ ምዕራፍ 16 የተገለጹት መቅሰፍቶች ሁሉ
يوردو باچوال يترقالو كم درقاتس بتعلاق بتعلاق إسلاسي قطع يوغدالو. በጥቅሉ ባለማችን 205 የሚጠጉ አገሮች አሉ። ሁሉም ከላይ በዘረዘርናቸው እምነቶች ውስጥ ያሉ ናቸው። እንደ ተገለጠው እንደ ተወሰነው ፍርድ መሰረት በጣ ክፍላቸው ቆመው ከስላሴ በተሰጠውና በታዘዘው ፍርድ መሰረት በቅርቡ በመለኮታዊ ቁጣ ይጠረጋሉ። ዮሐንስ ምዕራፍ 18 ምን ይነግረናል? ዮሐንስ ራእይ ምዕራፍ 18 እንግዲህ እንዲህ ብሎ ይነግረናል። ኃይለ ቃሉም ይሄውላችሁ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች፣ በብርቱም ድምጽ ታላቂቱ ባቢሎን ወደቀች። ወደቀች ያጋንንት ማደሪያ ሆነች፣ የርኩሳን መናፍስትም ሁሉ መጠጊያ፣ የርኩሳንና የተጠሉ ሙፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙታ ቁጣ ወይን ጠጅ የተነሳ ወድቀዋልና ይሏል የልውል ኃይለ ቃል። አሜሪካንን የማያውቃለ የለም፣ ሁሉም ያውቋታል። ጡጦ የጨበጠው ሕፃንም ያውቃታል። አሜሪካ ያላገለሞተችው ግብረ ሶዶም ያላደረገችው ያላዘዘችው አለ ወይ? ደፍሮስ ያልታዘዛት አለ ወይ? እሷ የማታዘው የማትመጸውተው የማትቀጠቀጠው አገር ሆነ ድርጅት አለ ወይ? ይህን ሁሉ አመጽዋን አይተናል ሰምተናል። ፍርዷ ከወጣ 15 ዓመታት ተቆጥረዋል። ከሷው ጋር በባለሟልነት በኩል ደረጃ በአመጽዋ በግልሙትናዋ በቀደመው ባብ አምልኮዋ በኩል የሚታዩ እነ እንግሊዝ እነ ፈረንሳይ እነ ቻይና እነ ራሽያ እነ ኢራን እነ ቱርክ እነ ሳውዲ ሁሉ በግንባር ለዲያብሎስ ቀዳማይ ታማኝ አገልጋይ የሆኑ የእግዚአብሔር ጠላቶች አይደሉም እንዴ? አዎ ናቸው። በዮሐንስ ምዕራፍ 19 ደግሞ የሉላ ኃይለቃድ እንዲህ ነግረናል። ሃሌሉያ በዝሙቷ ምድርን ያጠፋችቱን ታላቂቱን ጋለሞታ ስለፈረደባት የባሪያዎቹንም ደም ከጇ ስለተበቀለ ፍርዶቹ እውነትና ጽድቅ ናቸውና ማዳንና ክብር ኃይልም ያምላካችን ነው ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምጽ ሰማሁ። ደግሞም ሃሌሉያ አሉ። ጢስም ከዘላለም እስከ ዘላለም ይወጣል። 24ቱም ሽማግሌዎችና 4ቱ እንስሶች በፊታቸው ተደፍተው በዙፋኑ ለተቀመጠው ለእግዚአብሔርም አሜን ሃሌሉያ ይያሉ ሰገዱለት። ድምጽም ባሪያዎችም ሁሉ እርሱን የምትፈሩት ሁሉ ታናናሽና ታላላቆች ሆይ አምላካችንን አመስግኑት ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምጽ፣ እንደ ብዙ ውሃዎችም ድምጽ፣ እንደ ብርቱም ነጎድጓድ ድምጽ ያለ ድምጽ ሰማሁ እንዲህ ሲል ሃሌሉያ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራስዋን ስላዘጋጀች ደስ ይበለን። ሐሴትም እናድርግ ክብርንም ለሱ እናቀርብ። ያጌጠና ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታልና። ቀጭኑ የተልባ እግር የቅዱሳን የጽድቅ ሥራ ነውና እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለ ጻፍ አለኝ። ደግሞም ይሄ እግዚአብሔር እውነተኛ ቃል ነው አለኝ። ዮሐንስ ራእይ ምዕራፍ 19 ከአንድ እስከ ዘጠኝ። ወገኖች፣ የእግዚአብሔር ቤተሰቦች፣ አሁን የእግዚአብሔር ቤተሰቦች
የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ይህንን መልእክትም ሆነ የቀደሙትን ሰባት መልእክታት ለመስማት እድሉ የገጠማችሁ ይህን ታላቅ ሚስጥር የእግዚአብሔርን እውነት ለመገንዘብ የሚያስችል ልቡና ይስጣችሁ። መቼም እግዚአብሔር ልቡናችሁን ካላበራው የቀደመው ባባሰተኛው ነቢይ ዘንዶ ያላደነቆረው ወደ ራሱም ያላካተተው የአዳም ዘር የለምና። ጥቂቶች በእግዚአብሔር የተወደዳችሁ የተመረጣችሁ የከበራችሁ ታላቁን መከራ የታገሳችሁ ልትጽናኑ ይገባችኋል። ዛሬ ቀናችሁ ሊሆን ነውና ብርሃናችሁ ሊበራ ድካማችሁ ሊታይ ሸክማችሁ ሊራገፍ መድኃኒዓለም ሊከሳችሁ ነውና አመስግኑ። እናንተ ርኩሳን የቀደመው ባብ አምላኪዎች የሐሰተኛው ነቢይ ታማኞች የዘንዶ ሰጋጆች ወየው በሉ። ወዴት ታመልጣላችሁ? ቀኑ አያልፍ ደቂቃው አይረዝም ሰኮንዷም አትዛነፍ አታመልጡ። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና፣ ራሻ፣ ህንድ፣ እስራኤል፣ ፓኪስታን፣ ሰሜን ኮሪያ፣ ኢራን የኒኩሌር ባለቤቶች የዲያብሎስ እልፍኝ አስከልካዮች ለጥፋት የሰውን ዘር ለዲያብሎስ ጭዳ ልታደርጉ የተዘጋጃችሁ ያ ሁሉ የድሆች ደም እንደ ጅረት ውሃ ያፈሰሳችሁት አንሷችሁ ለሌላ ታላቅ ደም ማፍሰስ የተሰናዳችሁ የንጹሃንን ደም ለዘንዶ ለቀደመው ባብ ዘወትር የምታፈሱ ፈጣሪያችሁን የናቃችሁ የካዳችሁ የማትጸጸቱ የትዕቢትን ጥግ የለበሳችሁ አታመልጡ። ከነጭራዎቻችሁ መንግሥታት ጭምር ሁሉም መቅሰፍቶች ከምድር እስክትጠፉ ድረስ ይፈሱባችኋል ያጠፏችኋል። በመልእክት አንድ የዛሬ 15 ዓመት በወጣ የመጀመሪያው መልእክት የባቢሎን ፍርዷ ተገልጧል። ዛሬ ይፈጸማል። እውነቱ ይህ ነው። እንግዲህ ከላይ ከዮሐንስ ራእይ ምዕራፍ 16 18 19 ውስጥ የተገለጹትን የልዑል ኃይለ ቃሎች በተግባር የሚገለጡ የእግዚአብሔር ፈቃድና ተፈጻሚ ውሳኔዎቹ ናቸው። እንግዲህ ልብ ብላችሁ በደንብ አስተውሉ። እነዚህ ሶስት ምዕራፎች ውስጥ የተጠቀሱት የእግዚአብሔር ኃይለ ቃሎች ሰዓቱ ስለሞላ የሚፈጸሙ ናቸው። La amla ke